ሰላም ሰላም እንዴት ናችሁ? ከዊንጓን አካዳሚ አምባቸው ነኝ የባዮሎጂ መምህራችሁ። የ12ኛ ክፍል ባዮሎጂን እየተማራችሁ ነው ያላችሁት። ስለ ኢንዶክራይን ግላንድስ የጀመርነው ነገር አለ። ፓንክሪያስ ብለናል፣ ታይሮይድ ግላንድ ብለናል፣ ፓራ ታይሮይድ ብለናል፣ አድሬናል ብለናል፣ ፓንክሪያስ ብለናል። ስለዚህ አንድ አምስት የሚሆኑ ኢንዶክራይን ግላንዶችን አይተናል። የእሱ ተከታይ የሆነውን ጎናድስ የሚለውን ደግሞ በዛሬው ትምህርታችን እናያለን ማለት ነው። ጎናድስ ሁለት ነገሮችን ነው የሚይዘው፣ ኦቫሪስ ኤንድ ቴስቲስ። ፊሜል ጎናድ የሚባለው ኦቫሪ ነው፣ ሜል ጎናድ የሚባለው ደግሞ ቴስቲስ ስለሆነ ማለት ነው። ስለዚህ ጎናድስ አር ኢንዶክራይን ግላንድስ ቢኮዝ ዘይ ፕሮዲውስ ሴክስ ሆርሞንስ። ጎናድስ ለምንድን ነው ኢንዶክራይን ግላንድ ያልናቸው? ምክንያቱም ሴክስ ሆርሞኖችን ስለሚያመነጩ ነው። ሆርሞንስ ቢካም አክቲቭ አት ዘ ኤጅ ኦፍ ፒውበርቲ። እነኚህ ጎናድስ የሚያመነጩት ሴክስ ሆርሞን አክቲቭ የሚሆነው ፒውበርቲ በምንለው የጉርምስና እድሜ ላይ ነው የሚሆነው ማለት ነው። እስኪ ከኦቫሪ እንጀምር። ፊሜል ጎናድ ካልነው ከኦቫሪ እንጀምር። ዘ ሮል ኦፍ ዘ ኦቫሪስ ብለን እንጀምራለን። ኦቫሪስ ፕሮዲውስ ኤግስ ኤንድ ሆርሞንስ። ኦቫሪ ኤግና ሆርሞን ይፈጥራል። ኤግና ሆርሞን፣ ሆርሞን በመፍጠሩ ነው አሁን ኢንዶክራይን ግላንድ ውስጥ የመደብ ነው። ስለዚህ ኢት ፕሮዲውስ ቦዝ ኤግስ ኤንድ ሆርሞንስ። ገርልስ ሪች ፒውበርቲ ቢትዊን ኤጅስ ኦፍ 8 ኦር 9 አፕ ቱ 14 ይለናል። ከናይን እስከ 14 ኤጅ ሌቭል ባሉ በዚህ ጋፕ ውስጥ እንደየሰዎቹ ሁኔታ ፒውበርቲ ስቴጅ ላይ ሊደርሱ ይችላሉ ነው የሚለን። ያኔ ኤግም ሆርሞንም ሊፈጠር ይችላል ከኦቫሪ ውስጥ ማለት ነው። አት ፒውበርቲ ፎሊክል ስቲሙሌቲንግ ሆርሞን ፍሮም ዘ ብሬን ስቲሙሌት ዘ ኦቫሪስ ቱ ፕሮዲውስ ዘ ስቴሮይድ ኤስትሮጂን ኤንድ ፕሮጀስትሮን ሆርሞን ነው የሚለን። ፒውበርቲ ስቴጅ ላይ የኮረዳነት ወይም የጉርምስና እድሜ በሚደረስበት ጊዜ አንጎል ውስጥ የሚፈጠር ፎሊክል ስቲሙሌቲንግ ሆርሞን የሚባል አለ ከፒቱተሪ ግላንድ። ያ እድሜ ላይ ይህ ሆርሞን ይፈጠርና ከአንጎል ውስጥ ወደ ኦቫሪ ሄዶ በደም ዝውውር አማካይነት ወደ ኦቫሪ ሄዶ ኦቫሪን ኤስትሮጂን እና ፕሮጀስትሮን የምንላቸውን ሆርሞኖች እንዲፈጥር ያደርገዋል ማለት ነው። ከአንጎል ነው አሁን ትዕዛዙ የመጣው። ኤስትሮጂን የሚባለው ሆርሞን ኢት ፕሮሞትስ ማቹሬሽን ኦፍ ዘ ኦቨም ኢን ዘ ኦቫሪያን ፎሊክል ኤንድ ስቲሙሌትስ ዘ ግሮዝ ኦፍ ብለድ ቬዘልስ ኢን ዘ ኢንዶሜትሪየም ኦፍ ዘ ዩትረስ ኢን ፕሪፓሬሽን ፎር ፖስብል ፈርቲላይዚንግ ኤግ ነው የሚለን። በአጠቃላይ ኦቨም ወይም እንቁላል ማለት ነው። ኦቨም ኤግ ማለት ነው። ከኦቫሪ ውስጥ ማቹር እንዲያደርግና ወደ ፋሎፒያን ቲዩብ ላይ መውጣት እንዲችል የሚረዳው ነው የሚሆነው ማለት ነው። ስለዚህ ኤስትሮጂን ከኦቫሪ ውስጥ ያለውን አንዱን እንቁላል ማቹር እንዲያደርግና ወጥቶ ወደ ፋሎፒያን ቲዩብ ላይ እንዲቀመጥ የሚያደርገው ሆርሞን ኤስትሮጂን ነው የሚሆነው ማለት ነው። በዚህ ጊዜ ደ ሰከንደሪ ሴክሹዋል ካራክተሪስቲክስ ኦልሶ ዲቨሎፕስ ኢን ሪስፖንስ ቱ ኤስትሮጂን ይለናል። ኤስትሮጂን ሲፈጠር በእግረ መንገድ ምን ይታያል? ሰከንደሪ ሴክሹዋል ካራክተሪስቲክስ የምንላቸው ነገሮች ይታያሉ። ፕራይመሪ ሴክሹዋል ካራክተሪስቲክስ ሰው ሲፈጠር ወንድ ወይም ሴት ሆኖ መፈጠሩ ነው የሚነግረን። ሰከንደሪ ሴክሹዋል ካራክተሪስቲክስ ደግሞ ፒውበርቲ ኤጅ ላይ በሚደረስበት ጊዜ የሚታዩ አካላዊና ባህሪያዊ ለውጦች ናቸው። አካላዊና ባህሪያዊ ለውጦች ሰከንደሪ ሴክሹዋል ካራክተሪስቲክስ ይባላሉ። እነሱ ደግሞ እነኚህ አካላዊና ባህሪያዊ ለውጦች የሚታዩት ኤስትሮጂን ሆርሞን መፈጠሩን ጠቋሚዎች ነው የሚሆኑት ማለት ነው። ሁለተኛው ሆርሞን በኦቫሪ ውስጥ የሚፈጠረው ፕሮጀስትሮን ነው። ዌን ኤ ማቹር ኦቫሪያን ፎሊክል ሪሊዝስ አን ኦቨም ዘ ፎሊክል ቢካምስ ኮርፐስ ሊቲየም ኤንድ ቢግንስ ቱ ሴክሬት ፕሮጀስትሮን ይለናል። እንቁላል አቃፊ የነበረው ፎሊክል በኦቫሪ ውስጥ የነበረው ፎሊክል እንቁላሉን ካወጣና ወደ ፋሎፒያን ቲዩብ ከላከ በኋላ ያ ፎሊክል ወደ ምንነት ይቀየራል? ያ እንቁላል አቃፊ የነበረው ወደ ኮርፐስ ሊቲየምነት ይቀየራል። ኮርፐስ ሊቲየም ደግሞ መሆን ሲጀምር ተግባሩ ሌላ ይሆንና አሁን ፕሮጀስትሮን ሆርሞንን ከውስጡ ማመንጨት ይጀምራል ማለት ነው። ዚስ ኢዝ ስቲሙሌትድ ባይ ሊዩቲናይዚንግ ሆርሞን። ይህን ደግሞ የሚያበረታታው ከፒቱተሪ ግላንዳችን የሚለቀቅ ከሴት ልጆች ፒቱተሪ ግላንድ የሚለቀቅ
ሊዩቲናይዚንግ ሆርሞን ነው ማለት ነው። የፕሮጀስትሮን ሆርሞንን መፈጠር የሚያፋጥ ነው። It promotes growth of blood vessels in the endometrium, which becomes a potential placenta. Mammary glands also develop. ስለዚህ ፕሮጀስትሮን አሁን ምን ያደርጋል ማለት ነው? በእንቁላሉ ወጥቶ ፋሎፒያን ቲዩብ ላይ ከተቀመጠ በኋላ የማህፀን ግድግዳ ቲክነሱ እንዲጨምር፣ በዙሪያው አዳዲስ ብለድ ቬዝልስ እንዲታዩ፣ ምናልባት ያ ፋሎፒያን ቲዩብ ላይ የተቀመጠው እንቁላል ወደ ጽንስነት ከተቀየረ እሱን ኢምፕላንት ማድረግ፣ እሱን ተሸክሞ መቆየት እንዲችል ፕሪኮንዲሽኖችን የማመቻቸት ስራ ይሰራል ማለት ነው። ወደ ወንዶች ጎናድ ደግሞ ስንመጣ ቴስቲስ ነው ብለናል። የቴስቲስ ሮል ምን ይሆናል? ቴስቲስ ሴክሬት ቴስቶስትሮን ሆርሞን ቱ ዲቨሎፕ ሜል ሰከንደሪ ሴክሹዋል ካራክተሪስቲክስ ይለናል። ወንዶችም እንዲሁ ፒውበርቲ ስቴጅ ላይ ሲደርሱ ከአእምሮ በሚመጣ ትዕዛዝ ቴስቶስትሮን ሆርሞን ቴስቲክል ውስጥ ይፈጠራል ማለት ነው። ያ ቴስቶስትሮን ሆርሞን ሲፈጠር ሜል ሰከንደሪ ሴክሹዋል ካራክተሪስቲክስ የሚባሉት የአካላዊና ባህሪያዊ ለውጦች መታየት ይጀምራሉ ማለት ነው። ስለዚህ ወንድ ልጅ በጉርምስና እድሜው ድምፁ መወፈር ሲጀምር፣ ጺም ነገር ሲያሳይ፣ ደረቱ ሲሰፋ፣ እነኚህ ሁሉ አካላዊ ለውጦች ናቸው። ለምን መጡ? ቴስቶስትሮን ሆርሞን ሰውነቱ ማመንጨት በመጀመሩ ማለት ነው። ከዘጠኝ ከአስር እድሜ አካባቢ ጀምሮ እስከ 15 ባሉት የእድሜ ገደቦች ውስጥ በወንዶች ላይ ይሄ ነገር ይታያል፣ ፒውበርቲ ማለት ነው። Pituitary gland in the brain produce follicle stimulating hormone and this in turn stimulate testes to produce testosterone or male sex hormone ነው የሚለው። ስለዚህ አንጎላችን ውስጥ ያለው pituitary gland follicle stimulating hormone ያመነጫል። ያ follicle stimulating hormone ደግሞ testes ውስጥ ይሄድና testesን testosterone እንዲፈጥር ያደርጋል። ያ testosterone ሲፈጠር ቀደም እንዳልኩት ሰከንደሪ ሴክሹዋል ካራክተሪስቲክስ የሚባሉ ነገሮች መታየት ይጀምራሉ ማለት ነው። ስለዚህ ስለ ጎናድስ ኢንዶክራይን ግላንድነት ያየነውን ይሄን ያህል ጠቅለል አድርገን ካቀረብን ይበቃል። ሌላ ኢንዶክራይን ግላንድ ደግሞ አለን፣ ፒኒያል ግላንድ የሚባል ፒኒያል ግላንድ is pine cone shaped located in the cerebrum. Cerebrum በምንለው የአንጎላችን ክፍል የሚገኝ የፓይንን ኮን አይነት ቅርጽ ያለው የኢንዶክራይን ግላንድ አይነት pineal gland ይባላል። It secretes melatonin to regulate circadian rhythm to keep track of day or night cycle ይለናል። pineal gland የሚባለው ደግሞ ምንድነው የሚያመነጨው? melatonin ሆርሞን ያመነጫል። ሜላቶኒን ሆርሞን ተግባሩ ምንድን ነው? ኢት ሬጉሌት ሰርካዲያን ሪትም። ሰርካዲያን ሪትም ምንድን ነው? በአንድ ቀን ውስጥ ባሉት 24 ሰዓታት ውስጥ እየተደጋገመ በኢንተርቫል እየተመላለሰ የሚመጣ ክስተት ሰርካዲያን ሪትም ይባላል። ጠዋት ከእንቅልፋችን መንቃት፣ ሲመሽ መተኛት፣ እነኚህ ሁሉ የሰርካዲያን ሪትም መገለጫዎች ናቸው ማለት ነው። ስለዚህ ይህን ሁሉ የሚቆጣጠረው ከፒኒያል ግላንዳችን የሚመነጭ ሜላቶኒን ሆርሞን ነው ማለት ነው። ስለዚህ ሰርካዲያን ሪትምስ አር ዘ ቦዲስ ፊዚዮሎጂካል ሪስፖንስ ቱ ዘ 24 አወር ደይ ናይት ሳይክል ይለናል። ሰርካዲያን ሪትም ማለት ሰውነታችን በ24 ሰዓታት ውስጥ ያለውን ደይ ኤንድ ናይት ሳይክል ሬጉሌት የሚያደርጉበት ፊዚዮሎጂካል ሪስፖንስ ነው የሚለን። ዘይ አር ድሪቨን ባይ ኢንተርናል ሰርካዲያን ክሎክ ኤንድ ሞዱሌትድ ባይ ኤክስተርናል ፋክተርስ። በኢንተርናል ሰርካዲያን ክሎክ አማካይነት የሚከናወኑ ናቸው፣ በኤክስተርናል ፋክተርስ አማካይነት ደግሞ ሞዱሌትድ ሊሆኑ ይችላሉ። አሁን ይሄ ፒኒያል ግላንድ ሜላቶኒን ይፈጥራል ብለናል። ሜላቶኒን ሬጉሌትስ ዘ ቦዲስ ስሊፕ ስኬጁል። እንቅልፍ የሚወስደን እንቅልፍ የምንተኛው መተኛት አለብን ብለን ብርድ ልብስ ውስጥ ገብተን ስለተሸፋፈንን አይደለም። ፒኒያል ግላንዳችን ሜላቶኒንን ፈጥሮ በሰውነታችን ውስጥ ሲያሰራጭ እያነበብን ከሆነ አይናችን መዘጋት ይጀምራል። እጃችን ላይ የያዝነው እስክርቢቶ መውደቅ ይጀምራል። ሰውነታችን መዛል ይጀምራል። እነኚህ ሁሉ ሜላቶኒን ሆርሞን ከፒኒያል ግላንዳችን ተፈጥረው በሰውነት አካላችን የመሰራጨታቸው ጠቋሚ ስለሆኑ ሜላቶኒን ሬጉሌት ዘ ቦዲስ ስሊፕ ስኬጁል የሚለን ለዚህ ነው። ዘ ሌቭል ኢንክሪዝ ዱሪንግ ናይት ኤንድ ሰፕረስድ ባይ ብራይት ላይት ይለናል።
የፀሐይ ብርሃን በሚወጣበት በቀን ጊዜ ሜላቶኒን ሆርሞን ከፒኒያል ግላንድ የሚመረተው ሜላቶኒን ሆርሞን መጠኑ በጣም ይቀንሳል። ምሽት ላይ ደግሞ ከፒኒያል ግላንድ የሚፈጠረው ይሄው ሜላቶኒን ሆርሞን መጠኑ እየጨመረ ይሄዳል ማለት ነው። እሱ እየጨመረ ሲሄድ ወደ እንቅልፍ ያለን ቀረቤታ የኛም እየጨመረ ይመጣል ማለት ነው። Over a prolonged period, it becomes entrained to anticipate the onset of darkness and the approach of day. It promotes activity in nocturnal animals, promotes sleep in diurnal animals. Its level naturally decreases with age and change sleeping patterns. አንዳንድ ጊዜ ሜላቶኒን እድሜ እየጨመረ ሲሄድ ሊቀንስ ይችላል። ስለዚህ እድሜው እየጨመረ የሄደ ሰው እንደ ህፃናት 11 12 ሰዓት አይተኛም። እንደ ጎረምሶች 8 9 ሰዓት ሊተኛ ይችላል። እድሜ እየጨመረ ሲሄድ የእንቅልፍ ሰዓታት እየቀነሱ ይሄዳሉ። ለምን? የሜላቶኒን ሴክሬሽን መጠኑ ስለሚቀንስ ማለት ነው። አንዳንድ ጊዜ ደግሞ ከስራ ባህሪ ጋር በተያያዘ ሺፍት ወርኪንግ ፒፕል ደግሞ ከሆኑ ፓተርኑን ሊቀይር ይችላል። ሌሊት እየሰሩ ቀን ረፍት የሚሆኑ ከሆነ የሜላቶኒን ሆርሞን ፓተርኑን ሊቀይር ይችላል ማለት ነው። ሌላው የመጨረሻው የኢንዶክራይን ግላንዳችን ታይመስ ግላንድ ነው የሚሆነው። Over time, it is a diminishing gland located between the lungs. በሳምባዎቻችን መካከል የተቀመጠና በጊዜ ሂደት ዲሚኒሽ ሊያደርግ የሚችል ኢንዶክራይን ግላንድ ታይመስ ግላንድ ተብሎ ይጠራል። It creates a group of hormones such as thymosine. ግሩፕ ኦፍ ሆርሞኖችን ነው እንደነ ታይሞዚን አይነት ሆርሞኖችን ሊያመነጭ የሚችል ነው ታይመስ ግላንድ። It affects the production and maturation of lymphocytes in body defense ይለናል። በbody defenseአችን ውስጥ production and maturation of lymphocytes affect ሊያደርግ የሚችል በጊዜ ሂደት ግን diminish ሊያደርግ የሚችል endocrine gland thymus gland ነው ይለናል። ስለ endocrine glandስ በተከታታይ ክፍለ ጊዜያት የጀመርነውን ትምህርት በዚህን ጨርስና ከዚሁ ዩኒት ሳንወጣ ወደ ሌላ ርዕስ እንሄዳለን ማለት ነው። ሌላው ርዕሳችን homeostasis in the human body ይለናል። ኢንተርናል ኮንዲሽናችን ኮንስታንት ሆኖ እንዲቆይ የማድረግ ስራ ማለት ነው homeostasis። ስለዚህ በእኛ ሰውነት ውስጥ homeostasisን የሚያካሂዱ ኦርጋኖች እነማን ናቸው ወደሚል ርዕስ ልንሄድ ነው። ከኪድኒ እንጀምራለን። ኪድኒ ኩላሊት ማለት ነው። ኩላሊታችን homeostasisን ከሚያከናውኑ አካሎች አንዱ ነው። ስለዚህ ከኪድኒ እንጀምራለን። ይህ ትምህርት የሚተላለፍላችሁ ከዊንግ ዋን አካዳሚ ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። The kidneys are bean-shaped organs above the waist ይለናል። ከወገባችን ግራና ቀኝ የሚገኙ የባቄላ አይነት ቅርጽ ያላቸው ሁለት ነገሮች ናቸው kidneys። They have many functions ይለንና they produce hormone, they absorb minerals, they filter blood, they produce urine ያለ ይቀጥላል። kidney ሆርሞኑን ሊፈጥር ይችላል። kidney mineralsን absorb ያደርጋል። kidney ደምን filtrate ያደርጋል። kidney ሽንትን አጣርቶ ያስወግዳል። እነኚህ ሁሉ የkidney ተግባራት ናቸው። ይሄን በማድረጉ homeostasis ሜንቴን ያደረገ ነው ማለት ነው በሰውነታችን ውስጥ። ስለ kidney ለማጥናት 3 ዋና ዋና ክፍሎች አሉት ይለናል ስንጀምር። kidney has 3 regions: the outer cortex, the medulla in the middle, and the renal pelvis ይለናል። the outer cortex in the middle ደግሞ medulla የሚባል መጨረሻ ላይ renal pelvis የሚባል 3 part አለው 3 region አለው kidney። መጽሐፋችሁ ላይ ያለ ስዕሉ ላይም ታዩታላችሁ። renal cortex contains the nephrons, the functional units of the kidney. renal cortex የሚባለው part nephronochin ይዟል። nephron ማለት ደግሞ it is the functional unit of the kidneys። የkidneyዎቻችን functional unit nephron ተብሎ ነው የሚጠራው። በrenal cortexአችን ላይ እናገኘዋለን። renal pelvis ደግሞ የምንለው it collects urine and leads to the ureter on the outside of the kidney. microscopic bone tubules ወይም በኔፍሮኖች ውስጥ ተጣርቶ የሚያልቀውን ሽንት በጊዜያዊነት የሚያጠራቅምልን renal pelvis ይባላል።
ከሱ በኋላ በዩሬተር በኩል ወደ ፊኛ ነው የሚልከው ማለት ነው። ዩሬተርስ አር ዩሪን ቢሪንግ ቲዩብስ that exit the kidneys and empty into the urinary bladder. ዩሬተር የምንለው ከሁለቱ ኩላሊቶች ከሁለቱ ኪድኒዎች ወደ ፊኛ የሚወርዱት ግራና ቀኝ ያሉ ሁለት ቲዩቦች ናቸው ማለት ነው። Blood flows into the kidney along the renal artery. ደም በከፍተኛ ግፊት ወደ ኪድኒ የሚመጣው በሬናል አርተሪ በኩል ነው የሚሆነው ማለት ነው። ከዛ በኋላ ደማችን ይጣራና ከውስጡ ሽንት ይወጣል ማለት ነው። ደም ኪድኒ ውስጥ ገብቶ ይጣራል። ከተጣራ በኋላ ከውስጡ ሽንት ይወገዳል ማለት ነው። ያ ፍሉድ the fluid containing water, salt, urea, glucose is forced out into the kidney tubules. ደም በርካታ ነገሮችን ይዞ ወተር ሶልት ዩሪያ ግሉኮስ ዲፍረንት አዮኖችን ይዞ ወደ ኪድኒ ቲዩብስ ወይም ወደ ኔፍሮኖች በከባድ ፕሬሸር ይገባል ማለት ነው። ኤቭሪቲንግ ዘ ቦዲ ኒድስ ኢዝ ቴክን ባክ ኦር ሪአብዞርብድ። ኪድኒ ውስጥ ገብቶ መጣራት ሲካሄድበት ሪአብዞርብሽን የሚባል ፕሮሰስ ደግሞ አለ። ሰውነታችን ኖ ይሄንን ነገር ማስወገድ የለብኝም ያስፈልገኛል ያለውን ወደ ኋላ መልሶ የሚጠቀም ከሆነ ሪአብዞርብሽን ይባላል። ለምሳሌ ሚነራል አዮኖችን እንደ ሶዲየም አዮን አይነቶችን ግሉኮስን የመሳሰለውን በብዛት ማስወገድ ስለሌለበት በሪአብዞርብሽን መልሶ ይጠቀማል ማለት ነው። ዘ አማውንት ኦፍ ወተር ሪአብዞርብድ ዲፔንድስ ኦን ዘ ኒድስ ኦፍ ዘ ቦዲ። ውሃንም እንዲሁ ሪአብዞርብ አድርጎ ይመልሳል። ውሃውን ሁሉ ወደ ሽንትነት ቀይሮ ማስወገድም አይችልም። ሴሎቻችን በደረቅ ቦታ ላይ መቆየት ስለማይችሉ ውሃን በጥብቅ ስለሚፈልጉት ውሃም ሪአብዞርብ ይደረጋል፣ ወደ ኋላ ይመለሳል ማለት ነው። ግን የሚመለሰው ውሃ መጠኑ የሚወሰነው በሰውነታችን ኒድ በሰውነታችን የውሃ ፍላጎት አንጻር ነው የሚሆነው ነው የሚለን። ዘ ዌስት ፕሮዳክት ዩሪያ ኤንድ ኤክሰስ አዮንስ and unwanted water are released as urine. Waste products የምንላቸው እንደ ዩሪያ አይነቶች excess የሆኑ አዮኖች unwanted የሆነ water በአንድነት urine ወይም shunt በሚል ይወገዳሉ ማለት ነው። Each kidney has rich blood supply and millions of nephrons where all the filtering and reabsorption take place. እያንዳንዱ ኪድኒያችን በሚሊየን የሚቆጠሩ በማይክሮስኮፕ የሚታዩ ኔፍሮን የሚባሉ ፋንክሽናል ዩኒቶች አሏቸው። ኔፍሮን የሚባሉ ሽንት የሚጣራባቸው ቲዩቢውልስ አሏቸው ማለት ነው። ስለዚህ ፊልትሬሽን እና ሪአብዞርብሽን በእነዚህ ኔፍሮኖች ውስጥ ይካሄዳል ማለት ነው። እያንዳንዱን በኔፍሮን ውስጥ ያሉት ኔፍሮን የምንለው ማይክሮስኮፒክ ቲዩቢውል ምን ምን ፓርቶች አሉት የሚለውን እስኪ ለማየት እንሞክር። different areas of a single kidney and their role ይለናል። single nephron ብንለው ይሻላል። በnephron ብንለው ሽንት የሚጣራበት የkidney የውስጥ አካሎች ላይ በሚሊየን የሚቆጠሩ አሉ ብለናል። አንዱን ወስደን ብናይ በማይክሮስኮፕ ብዙ ክፍሎች አሉት። መጽሐፋችሁ ላይ አለ፣ ስዕሉንም ታዩታላችሁ። የሱን ፓርቶች የnephronን ፓርቶች ነው የምናየው። የመጀመሪያው ቦማንስ ካፕሱል ነው የሚለን። ካፕ ማለት ኩባያ ነው። ስለዚህ የኩባያ አይነት ቅርጽ ይዞ የምናየው ነገር ቦማንስ ካፕሱል ይባላል ማለት ነው። እንደዚህ ቦማንስ ካፕሱል it is the site of ultrafiltration of the blood. ultrafiltration ማለት filtration on a very small scale ማለት ነው። ስለዚህ ቦማንስ ካፕሱል የሚባለው it is the site of ultrafiltration. the wall of blood capillaries and wall of the capsule act as a filter and blood cells blood proteins cannot leave the blood vessels. water salt glucose urea are forced out into the start of the tube. ስለዚህ ቦማንስ ካፕሱል በውስጡ ግሎሙሉስ የሚባል ጥቅል ክር የሚመስል ቀጫጭን የደም ስሮች ስላሉ ከሱ ጋር በመሆን አልትራፊልትሬሽን ያካሄዳል። ስለዚህ ፈተና ላይ እንኳን ቦማንስ ካፕሱል ወይም ግሎሙሉስ ስራቸው ምንድነው ከተባላችሁ አልትራፊልትሬሽን መልሳችሁ ይሆናል። ስለዚህ ግሎሙሉስ ኢዝ ኖት ኦፍ ብለድ ቬዝልስ እንደ ክር የተጠቀለለ የደም ስር ማለት ነው። ኖት ኦፍ ብለድ ቬዝልስ ኢን ዘ ቦማንስ ካፕሱል ዌር አልትራፊልትሬሽን ኦከርስ። ቦማንስ ካፕሱል በውስጡ ግሎሙሉስ አለው። ስለዚህ ቦማንስ ካፕሱልም ወይም ግሎሙሉስ ተግባራቸው አልትራፊልትሬሽን ነው። ዘ ቮሊዩም ኦፍ ብለድ ሊቪንግ ዘ ግሎሙሉስ ኢዝ 15
percent less than the blood coming in. Ultrafiltration katakahede wala gana renal artery dam sibata oda kidney ust oda nephron ust sigawana ka nephron ust ultrafiltration takahedo siwata miwata ba 15% yansa kamajemmerew kegebo ba 15% yansa yete lebinne ultrafiltration slebikahede woman's capsule na glomerulus slas lai reabsorbed hono ቀርቷል ማለት ነው 15%። ስለዚህ ስለ ኔፍሮን ያወራን ነው ቦማስ ካፕሱል ብለናል ግሎሞሩለስ ብለናል ሶስተኛው የኔፍሮን ፓርት ዘ ፈርስት ኮንቮሉትድ ኦር ኮይልድ ቲዩብል የሚባላል ዘ ሊኩዊድ which enters this tubule is known as the glomerular filtrate። ግሎሞሩለስ ውስጥ ተጣርቶ የወጣው ፈሳሽ ግሎሞሩላር ፊልትሬት ይባላል የመጀመሪያው ኮይል ቲዩብል ወይ ኮንቮሉትድ ቲዩብል ውስጥ ይገባል ማለት ነው። This ferrous convoluted tubule is where much of the absorption takes place. ይሄ መጀመሪያው ኮንቮሉትድ ቲዩብል much of the reabsorption የሚካሄድበት ቦታ ነው። ሪአብሶርፕሽን ከፍተኛ የሆነ ሪአብሶርፕሽን የት ይካሄዳል ከተባለ በፈርስ ኮንቮሉትድ ቲዩብል ትላለህ። በቦማንስ እና በግሎመሩለስ ውስጥ አልትራፊልትሬሽን ይካሄዳል ብላችኋል። በፈርስ ኮንቮሉትድ ቲዩብል ደግሞ አብዛኛው ሪአብሶርፕሽን ይካሄዳል። ማች ኦፍ ዘ ሪአብሶርፕሽን ኦከርስ ሂር ኦል ኦፍ ዘ ግሉኮስ 65% ኦፍ ዘ ሶዲየም አይ 80% ኦፍ ዋተር አር ቴክን ባክ ኢንቱ ዘ ብለድ። በደም ውስጥ ተቀላቅለው ከመጡት ነገሮች ውስጥ ሁሉም ግሉኮስ 100% ግሉኮስ 67% ሶዲየም አይ 80% ዋተር በሙሉ reabsorbed የሚሆኑት በፈርስት ኮንቮሉትድ ቲዩብ ውስጥ because it has many microvilli to increase surface area for reabsorption microvilli ስላለው ብዙ ነገሮችን በመልሰት ወደ ኋላ reabsorb የማድረግ ስራ መስራት ይችላል። አራተኛው የኔፍሮን ክፍል loop of Henle ነው። loop of Henle it is where the urine is concentrated and more water is conserved in it. Urine concentrated የሚሆንበት ትክክለኛ ቦታ loop of Henle ነው። urine concentrated ሆነ ማለት ደግሞ ብዙ water conserve ይደረጋል reabsorb ይደረጋል ማለት ነው። ስለዚህ የurine concentration ትክክለኛ ቦታ loop of Henle ነው አራተኛው part ማለት ነው። አምስተኛው second coiled tubule ወይም convoluted tubule የምንለው it is where the main water balancing is done. ዋናው የውሃ ባላንስ መጠበቂያ አካል ሌላ ማለት ከዚህ በኋላ ስለሌለ second convoluted tubule ያለው ነው። it is where the main water balancing is done in it. if the body has shortage of water, more is reabsorbed into the blood under the influence of the antidiuretic hormone. ሰውነታችን የውሃ እጥረት ካለበት እጅግ በጣም ብዙ ውሃ ወደ ኋላ ሪአብዞርብ ይሆናል። በምን አጋዥነት? በአንታይዲዩሬቲክ ሆርሞን አጋዥነት። ዲዩሬሲስ ሚንስ ፓሲንግ ዩሪን። አንታይዲዩሬቲክ ደግሞ ማለት በሽንት ውስጥ ብዙ ውሃ እንዳይወገድ መከላከል ማለት ነውና አንታይዲዩሬቲክ ሆርሞን ይሄን ነው የሚሰራው። አሞኒየም አዮንስ ኤንድ ሳም ድራግስ አር ሴክሬትድ from the blood into this tubule to get rid of some. By the end of this tubule, second tubule, all of the salt needed by the body are reabsorbed, leaving the excess in the filtrate. ስለዚህ ሰውነታችን የሚፈልጋቸው ሶዲየም አይሆን ፖታሽየም ክሎራይድ አይሆን የመሳሰሉት ሪአብዞርብድ የሚሆኑበት የመጨረሻው ቦታ second convoluted tubule። ከሱ ቀጥሎ የሚገኘው ስድስተኛው የኔፍሮን አካል collecting duct ነው። ያ collecting duct ምንድነው ጥቅሙ? it is the site where urine is collected. በኔፍሮን ውስጥ ተጣርቶ የመጣው urine በጊዜያዊነት collect የሚደረግበት ቦታ collecting duct ይባላል። it contains 1% of the original water with no glucose at all. ተጣርቶ ከመጣው ውስጥ 1% ብቻ ውሃ ነው የሚይዘው። 99% ወደ ኋላ ተመልሷል። glucose total የለውም። ስለዚህ totally urine urine ሆናል ከሰውነት ሊወገድ ተዘጋጅቷል ማለት ነው። ስለዚህ urine is formed in kidneys and collected in the bladder. በኪድኒ ውስጥ ይፈጠራል ተጣርቶ ይወጣል urine። የት ይከማቻል? ፊኛ ውስጥ bladder ፊኛ ውስጥ ይከማቻል። ፊኛ bladder ነው።
Bladder is a muscular sac which can hold 600 cubic centimeters up to 800 cubic centimeters urine. But we empty it when it contains only 150 up to 300 cubic centimeters urine. Finyachin, muscular sac bemonu yetenesa ka 600 cubic centimeters tska 800 cubic centimeters yemiyon shint meyaz ichilal. እኛ ግን ያን ያህል ስሞላ ድረስ አንጠብቀው ከ150 እስከ 300 ኪዩቢክ ሴንቲሜትር በሚሆንበት ጊዜ ኤክስፔሪ እናደርጋለን እንሸናዋለን ማለት ADH ሆርሞን ያልኳችሁ it has a feedback mechanism to control the amount of water lost from kidneys if water content of the blood is too low osmoreceptors in the brain detect it they stimulate pituitary gland to release ADH into the blood ADH ማለት አንታይዳይሬቲክ ሆርሞን ከሽንት ጋር ብዙ ውሃ እንዳይወገድ የሚያግዝ ከፒቱተሪ ግላንድ ካንጎል ተፈጥሮ ወደ ኪድኒ የሚመጣ ነው ማለት ነው። ስለዚህ በሰውነታችን ውስጥ በደማችን ውስጥ ያለው ውሃ ትንሽ ከሆነ ፒቱተሪ ግላንዳችን አንታይዳይሬቲክ ሆርሞንን ወደ ደም ስራችን ይልካል በደም አማካይነት ደግሞ ኪድኒ ውስጥ ይደርሳል ማለት ነው አንታይዳይሬቲክ ሆርሞን አንታይዳይሬቲክ አፌክት The second convoluted tube makes them more permeable. So more water is reabsorbed back into the blood, so concentrated urine will be formed. Yani sonnetachin buzu ha yefelege mokat akabawi hone yewatrat yalle buzu shint mashinat selelelebbe antidiuretic hormone min yadirgal. Second convoluted tube la yidersna wolun totally more permeable indihon. Buzu ha reabsorb indiyaderg yadergo. Yani buzu ha ከሽንት ጋር ይወገድም ወደ ሰውነት ይመለሳል ያኔ ኮንሰንትሬትድ ዩሪን ፎርም ይደረግና ከሰውነት ይወገዳል ማለት ነው ስለዚህ if the water content of the blood is too high pituitary gland release much less antidiuretic hormone into the blood the kidneys reabsorbs less water back into the blood then a large volume of dilute urine will be formed in the ሰውነታችን ደግሞ ውሃ ችግር የለብኝም በቃ ይካለ ፒቱታሪ ግላንዳችን ትንሽ አንታይዲዩሬቲክ ሆርሞን ብቻ ይልክለታል ኪድኒ ትንሽ ውሃ ሪአብዞርብ ያደርግና በጣም በርካታ ውሃ ከሽንት ጋር እንዲወገድ የማድረግ አቅም አለው ማለት ነውና this system of osmoregulation is an example of negative feedback እንደዚህ osmoregulation የኔጌቲቭ ፊድባክ ምሳሌ ነው የሚሆነው ማለት ነውና on average day the kidney will produce about 180 liters of liquid filtered out of the blood in the glomerulus but only about 1.5 liter of urine about 99% of the liquid filtered out of the blood is eventually returned to it then በዚህ ዘዴ osmoregulationን ማካሄድ እንደሚችል አየን ለዛሬ የተዘጋጀላችሁ ትምህርት ይሄን ይመስላል ሌላ በሚቀጥለው ክፍለ ጊዜያችን ደግሞ thermoregulation ምንድነው የሚለው ሲጀገርባለው ትምርቱ የሚተላለፍላችሁ ከዊንጓን አካዳሚ ነው ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ መልካም የትምርትና የጥናት ጊዜ ይሁንላችሁ